Haçalu yo isan sun hinnen karachufan nutu warra jalatti gadefe manatti cumne tigubu qabna karanti finna yo chufami nagelle arsi kessa manzen gara chufattu hin qabdu umu qabdi badu qabdi nukessa baru qabdi biyake nakessa dinni bawu qabu nukessa man oromo kadina gargaru le yo jirate arda isa wagodu hin dandeen gara keessatti gad ukkaamsanne arra gara keessatti gad qabanne diina gad qabnuuf keessa baafne kana walitti garagaluu qabna malee arra ija nama kenna gumaa nama kenna osoo hin baafne walitti garagallee walaaleffachuu hin qabnu. Kanaaf qeerroo biyya keessaatiin kan dhaamu. Yoo isaan karaa gadii cufan karaa gadii itti cufaati. Tokkochaaf lamaa miti dhibbaan du'uu qabdi abashoonni. የተከበራችሁ ውድ ኢትዮጵያን ወገኖቼ ዛሬ በዚህ በምሽት የገባውበት ምክንያት ይሄንንም ደግሞ አንዳንድ ቪዲዮ ያሳየኋችሁ ምክንያት እስተዛሬ ድረስ ኢትዮጵያ ውስጥ ብሔርን ያነጣጠረ ጥቃት እየተደረገ ዜጎች ከሚኖሩበት እየተፈናቀሉ እየታረዱ ህፃን ልጆች እየታረዱ የተጣሉበት በተለይም ባለፉት ሁለት ዓመት ወያኔ ተባሮ መቀሌ ከገባ በኋላ ወያኔ በቀጥታ እያስተናበረ ገንዘብ እየከፈለ ሲያሰራ የነበረው እልቂት አሁን በዚህ ጊዜ የመጨረሻው ደረጃ ላይ ደርሷል። አሁን ያሳየኋችሁ አንዳንድ የቪዲዮ ክሊፖች ነገ ከተቻለ ነገ የሚወጣ ይመስለኛል። በጣም የሚዘገንኑ ቲፒኤልኤፍ ህዝባዊ ወያኔ ሀርነት ትግራይ ኢትዮጵያ ህዝብ ላይ ከኦነግ ሸኔ እና ከሌሎች ኃይሎች ጋር ሆኖ አቀነባብሮ የሰራቸውን ግፍ ለዓለም በእንግሊዝኛ የሚያሳይ የቪዲዮ መልእክት ይኖራል። ከዛ ውስጥ በዚህ በፌስቡክ ላይ አሁን ማሳየት ስለማልችል ብዙ ያላሳየሁት ነገር አለ። ነገር ግን ዛሬ አሁን የወጣሁት ስለሱ ለመናገር አይደለም። አሁን የወጣሁት ባስቸኳይ የ
ቲፒኤልኤፍ ደጋፊዎች በዓለም ዙሪያ በከፍተኛ ደረጃ ካምፔን እያደረጉ ነው። አሜሪካን ሀገር ውስጥ አንድም ሴኔተር አልቀራቸውም፣ አንድም ኮንግሬስ ፐርሰን አልቀራቸውም። ያለ የሌላቸውን ሀብት እያፈሰሱ ይሄ ጦርነት እንዲቆምና ተመልሰው ተጠናክረው እቺን አገር ለአንዴና ለመጨረሻ ጊዜ ከጠላቶቻችን ጋር ከኢጅፕት ጋር ጭምር በተለይም ከኢጅፕት ጋር ጭምር አብረው ሆኖ ለማፍረስ የተነሱበት ጊዜ ነው። አንድ አውሬ አቁስሎ ያንን የቆሰለ አውሬ በብብቱ ይዞ መኝታ ቤቱ የሚያስገባ እብድ ብቻ ነው። አሁን ያለንበት ደረጃ እዛ ላይ ነው ያለነው። እየሆነ ያለው ግን ያንን የቆሰለ አውሬ ቁስሉን እንዲያገግምና አፈር ልሶ ተነስቶ ደግሞ እኛን እንዲበላን ሴኔተሮች ላይ ጫና እየተደረገ ሴኔተሮቹ እየጮሁ ነው። የኢትዮጵያ መንግስት የመከላከያ ኃይላችን የሚያረገውን እያረገ ያለውን ግፈኞችን ወደ ፍርድ የማምጣት ሂደት እንደ ወረራ እንደ ህዝብ ለህዝብ ጦርነት አድርገው እያቀረቡ ነው። አንዱ በዛሬ 8 ቀን ሴኔተር ቦብ መንደዝ ጻፈ፣ በጣም ኮንሰርን ያደርገኛል ብሎ ጻፈ። የእርስ በርስ ጦርነት እንደሆነ መቆም እንዳለበት እየሰፋ ከሄደ ያንን ቀጠና ሆርን ኦፍ አፍሪካን እንደሚያበላሽ ጻፈ። እንደገና ደግሞ ትናንትና ወያኔ ቲፒኤልኤፍ የጻፈለት በሚመስል መልኩ ሌላ ማሳሰቢያ ጽፎ የአሜሪካንን መንግስት ስቴት ዲፓርትመንትን ላይ ተጽዕኖ ለማድረግ ደብዳቤ እየጻፈ ነው። ከሱም ጋር ደግሞ ሌሎችም። ይሄ የሆነበት ምክንያት አንዲት እፍኝ የማይሞሉ የቲፒኤልኤፍ ደጋፊዎች እኛን በልጠውን ሌት ተቀን እየሰሩ የፕሮፓጋንዳ ካምፔናቸው ስለሰራላቸው ስለሰመረላቸው ነው። እና የእኛ መንግስት ጠቅላይ ሚኒስትር አብይ አህመድ በዓለም ዙሪያ ግፊት ተደርጎባቸው ይሄንን የተጀመረውን እነኚህን ግፈኞች ህዝባችንን ሲያሳርዱ ሲያርዱ፣ አሁን ደግሞ ትግራይ ውስጥ ተሰብስበው ከተደበቁ በኋላ በኦነግ ሸኔና በሌሎችም ኃይሎች እየተደገፉ ኢትዮጵያን ለመበተን የሚያደርጉትን ጥረት በመጋረጃ እየተሸፈነላቸው ደሙ ከእጃቸው ላይ በነጭ ፎጣ እንዲጠርጉ ነጭ ፎጣ እየተሰጣቸው በአንዳንድ ሴኔተሮች፣ በአንዳንድ ኮንግሬስ ሰዎች፣ በጋዜጠኞች ግፋቸው እየተሸፈነ የእኛ እውነት ወደ ውሸት እየተለወጠ ነው። ይሄ የሆነበት ምክንያት እኛ ዝም ስላልን ነው። የእኛ ምሁራን ስለማይጽፉ ነው። የእኛ ምሁራን አርቲክል ሲወጣ ፎረን ፖሊሲ ሜጋዝን ላይ ሲወጣ፣ ዋሽንግተን ፖስት ላይ ሲወጣ፣ ሌሎችም ቦታዎች ሲወጣ፣ ፕሮፓጋንዳ ሲካሄድ ቁጭ ብለው አንብበው ያንን ከመቀያየር ፋንታ ሌላ ምንም ስራ ስላልሰሩ ነው ምሁራኖቻችን፣ የእኛ ኢሊቶች። እኛ ደግሞ ተራ ግለሰቦች አሜሪካን ሀገር የምንኖር ብዙዎቻችን ሲቲዝን የሆን ሲቲዝን ያልሆን እዚህ የምንኖር ታክስ የምንከፍል መናገር ስንችል ሴኔተሮቹ ጋር ኮንግሬስ ጋር ደውለን ይሄ አሳስቦኛል፣ በዚህ ዙሪያ እኔ ያንተ ኮንስቲትዩንት ነኝ፣ እዚህ መርጭ ያለው የመረጥኩትም ላንተ ነው ላንቺ ነው፣ አገሬ ውስጥ ህዝቤ መከራ እየደረሰበት ነው፣ ያንን መከራ እንዲወጣ አገራችንን መንግስት መደገፍ አለበት አሜሪካ። እናንተ ባህር አቋርጣችሁ አልካይዳንና ሌሎችንም እና አልሽባብን እናጠፋለን ብላችሁ ወታደር ትልካላችሁ፣ እኛ መሀላችን ሆኖ እኛን ሊያጠፋ የተነሳውን የኢትዮጵያን ህዝብ እያባለ ያለውን እያረደ ያለውን ኤትኒክ ክሊንሲንግ እያካሄደ ያለውን ወታደራችንን በሌሊት ገብቶ ያረደውን
ከሱ ጋር ተስማሙ ትሉን አላችሁ። ይህንን አንቀበልም፣ ለእናንተ የማታረጉትን ለእኛ አርጉ ብላችሁ አታዙንም የሚል መልእክት ለኮንግሬስማንና ለሴኔተሮቻችን ማስተላለፍ ይኖርብናል። በተለይም አሁን በኒው ጀርሲ ያለ ሴኔተር ባብ መንደዝ የሚባለው እየደጋገመ ኢትዮጵያ የወሰደችውን እርምጃ እንደ ኃጢአት የኮነነ ሚዲያዎችን እንኳን የሚዲያዎችን የመናገር መብት ዜና የማሰራጨት መብት ገፈፈ፣ ሚዲያዎችን ዘጋ ብሎ ለኦኤምኤን ሳይቀር ይከራከራል። ግን ኦኤምኤን አሁን እንዳሳየኋችሁ ኦኤምኤን በራሱ ሰዓት ላይ ፕራይም ታይም በምሽት ሰው በሚያዳምጥበት አንደኛው ሰዓት ላይ አማራን አንድ ሁለት ሳይሆን መቶና ሁለት መቶ አርጋችሁ እረዱ የሚል መልእክት በኦኤምኤን ሲተላለፍ እነ ፕሮፌሰር እስኪኤል ጋቢሳ ተነስተው ትናንትና የተገደለው ሀጫሉ ብቻ አይደለም፣ አንድ ብሔር የኦሮሞ ብሔር ነው የተገደለው፣ ይህንን የሚያደርጉት ነፍጠኞች ናቸው ብለው ቅድም ላያችኋቸው ሴቶች ለሌሎችም መልእክት አስተላልፈው እነሱ በማግስቱ በመቶ የሚቆጠሩ ሰዎችን አርደዋል። ይሄ ሁሉ የሆነው ኦኤምኤን ላይ ነው የሆነው። ኦኤምኤን ስለተዘጋ ግን ለምን ኦኤምኤን ተዘጋ ብለው ኢትዮጵያ ውስጥ እንዳይገባ ስለተደረገ እንዳይሰራጭ ስለተደረገ ለዛ የሚከራከሩ ሴኔተሮችና የሃውስ ሪፕሬዘንታቲቭ ሜምበሮች አሉ። እኛ ቁጭ ብለን ግን እናያለን። እነሱ ህዝባችንን ካሳረዱ በኋላ የእነሱ ደጋፊዎች ለምን ተዘጋ ብለው ያስጩሁላቸዋል በሴኔተሮቹ። እኛ ቁጭ ብለን እናያለን። እና ዛሬ አጭር መልእክት ነው ያለኝ። የምታውቋቸው ዘመዶቻችሁ፣ ጓደኞቻችሁ፣ ራሳችሁን ብትሆኑ ሜሪላንድ ካላችሁ የማነው ስሙ ኒው ጀርሲ ካላችሁ ሴኔተር መንዶዛን እየጻፋችሁ እንትኑን ጽፌዋለሁ የዚህ የኔ ፌስቡክ ላይ ወደ ታች ወረድ ብላችሁ ብታዩ ኢሜሉም አለ ስልኩም አለ። እና እዛ ላይ ሄዳችሁ ተመልከቱና በስልክ ቢሮውን እናጥለቅልቀው የምትሉትን እያንዳንዳችን የምንለውን ስክሪፕቱ እዛ ላይ አለ። የእኔ ፌስቡክ ላይ አውጥቼዋለሁ። እናንተም ራሳችሁ በራሳችሁ ከዛ ሀሳብ መሳደብና ያለው ነገር መናገር ሳይሆን ያንን ሀሳብ ተከትሎ ማለት የምንችለው ነገር አለ። እና ስልክ ቁጥሩ አለ። ያው የሲክስ ፒኤም ኤርሊየር ከስድስት ሰዓት በፊት ለጥፌዋለሁኝ። የሴኔተር ባብ መንደዝ እሱ የኒው ጀርሲ ነው፣ የኒው ጀርሲ ሴኔተር ነው። ሌላው ሴኔተር ደግሞ የሜሪላንድ ሴኔተር ክሪስ ቫን ሆለን ይባላል። የእሱንም ለጥፌዋለሁ። ክሪስ ቫን ሆለን ገና ስቴትመንት አላወጣም፣ ግን ስቴትመንቱን ለማውጣት ያዘጋጀውን ለአንዳንድ ወገኖች በሰው በኩል እዩልኝ ብሎ ለኢትዮጵያኖች እንዲታይ የሰጠውን አይተነዋል። እና መስተካከል አለበት። ትክክል ያልሆነ ናሬቲቭ፣ ትክክል ያልሆነ ትርክት ይዞ ነው የተነሳው። እና እኛ እነኚህን ሁለት ሴኔተሮች ሌሎቹንም አሁን እዚህ ያለሁበት ኮንግሬስውመን ኬረን ባስ አለች፣ ለኮንግሬስውመን ኬረን ባስ እየደወልን ኢሜይል እያደረግን የምንሰጣት ይኸው መልእክት ይኖራል። ኢትዮጵያ ውስጥ የተደረገው የእርስ በርስ ግጭት አይደለም፣ ሲቪል ዋር የሚባል ነገር አይደለም። ልክ እዚህ ሀገር አሜሪካን ሀገር ውስጥ የኦክላሆማ ሲቲ ውስጥ የመንግስትን ፌዴራል ቢልዲንጉን እንዳለ በድማሚት ትልቁን ፎቅ 18 20 ፎቅ የሆነውን እንዳለ ያፈረሱት ብዙ በመቶ የሚቆጠር ሰዎች ያረዱት እነ ቲሞቲ ማክቤ የሚባሉ የአሜሪካን ወታደሮች የነበሩ እንደዚህ ያለ ውስጥ በቀል የሆነ ቴሮሪዝም ለመጀመሪያ ጊዜ በኤፕሪል 19 1995 ሲካሄድ አሜሪካን ህዝብ ያዘነበት እነኚህን ሰዎችም አሳዶ ለመያዝና የእነሱን ስብስብ ለማጥፋት የተደረገው እርምጃ እኛ ኢትዮጵያ ውስጥ እየተወሰደ ነው።
እና ይሄንን ለአሜሪካን ኮንግረስመን ለሴኔተርስ ማስተዋወቅ ማሳወቅ ይኖርብናል። ቁጭ ብለን ማየት የለብንም። አሁን ይሆነ ያለው የወያኔ የቲፒኤልኤፍ ደጋፊዎች ራሳቸው አስገድለው ራሳቸው አቃጥለው ተመልሰው እኛ ላይ ግፍ እየመጣ ነው ያሉ ነው። ይሄ ትርክት እኛንን ማስቀየር የምንችለው እዚህ ሀገር ያሉት ሴኔተሮቹ ገንዘብ አዋጥተው ለሚመርጣቸው ሄዶ ቮት ለሚያደርግላቸው ሰው ነው የሚጮሁት። እኛም አለን፣ በቁጥርም እንበዛለን፣ በድጋፍም እኛ እንበዛለን ብለን መጮህ መቻል አለብን። እና እባካችሁ ሜሪላንድ የሚኖሩ ኢትዮጵያኖችን ወገኖቻችሁን በሙሉ እየደወላችሁ ነገ ዊኬንድም ቢሆን ምንም አይደለም፣ አንሰሪንግ ማሽን አለ፣ ኢሜይል ማድረግ ሴኔተር ባብ መንደዝ ስልክ ቁጥሩ አለ፣ እዚህ ከስድስት ሰዓት በፊት አውጥቼዋለሁ፣ ኢሜይሉም አለ። ነገም ነው፣ ነገ አርብ ነው አክቹዋሊ፣ ነገ ከነገ ጀምሮ ነገም ሰኞም ማክሰኞም ሮብም ይሄንን ሳምንት በሙሉ በስልክ ማጨናነቅ ያስፈልገናል። የሴኔተር ክሪስ ቫን ሆለን ደግሞ የኒው ጀርሲ እሱንም እንደዚሁ። እና እባካችሁ አክቹዋሊ አምታትቼዋለሁ፣ ሴኔተር ቦብ መንደዝ የኒው ጀርሲ ነው፣ ሴኔተር ክሪስ ቫን ሆለን ደግሞ የሜሪላንድ ነው። እና ሁለቱም ጋር እዛ የሚኖሩ ወገኖቻችሁን ዘመዶቻችሁን ኮንታክት እያደረጋችሁ ይሄንን እንዲያደርጉ እባካችሁ አስተውሏቸው፣ እንዲያስተውሉ አድርጓቸው፣ አሳስቧቸው፣ ይሄንን መልእክት አቀብሏቸው። ሌላው ነገር እንዳልኩት ቅድም ነገ ካልሆነ ደግሞ ግፋ ካለ ከነጎዲያ አንድ የተቀነባበረ ዶክመንተሪ ይወጣል። ያ ዶክመንተሪ ይሄ አሁን የሚደረገው የህግ ማስከበር እና ግፈኞችን ህዝብን በዘሩ ምክንያት የሚያስጨፈጭፉትን የቲፒኤልኤፍ መሪዎችን ለመያዝና ወደ ለፍርድ ለማቅረብ የሚደረገው ትግል በሙሉ እንደግፋለን። ትግሉ የሆነበት ምክንያት የተጀመረበት በዚህ ምክንያት ነው ብሎ የቲፒኤልኤፍን ግፍ የሚያሳይ ዶክመንተሪ ይወጣል። በእንግሊዝኛ የተሰራ እና ከተቻለ በፈረንሳይኛና በስፓኒሽ ተተርጉሞ ዩናይትድ ኔሽንስ ላሉትም የሚላክ እና ሲወጣ እባካችሁ ተቀባበሉትና በየቦታው እንዲደርስ አድርጉ። ይሄን ለማሳሰብ ነው። አመሰግናለሁ። ዳኛቸው ተሾመ።